ስም ለሰው ልጅ ለቦታ ለነገሮች የሚሰጥ ስያሜ በመሆኑ አንዱን ከሌላው በቀላሉ እንድንለይ ያደርገናል። ያ ማለት ደግሞ ከሰው ልጅ እስከሚኖርባት ዓለም ድረስ ያሉት ሁሉም ፍጥረታት አምላክ ከፈጠራቸው አንስቶ ሰው የሰራቸውን ጨምሮ ያንዳንዳቸው የራሳቸው የሆነ መጠሪያ ወይንም ስያሜ ያላቸው። የሰው ልጅም ቢሆን ሀገሩን የመጣበትን አከባቢ እንዲሁም የሰውየውን መጠሪያ የምናውቀው በስሙ ነው። እንዴው ቤተሰቦች ያወጡልኝ ስም አላስደሰተኝም በማለት የስማቸውን መጠሪያ የሚቀይሩትንም ስንመለከት ይሄ ስም ተብዬ ምን ያህል ተጽዕኖ ፈጣሪ ነገር እንደሆነ ማወቅ አይከብድም። የሰዎች መጠሪያ፣ የሚኖሩበት አካባቢ፣ የተለያዩ ሰው ሰራሽ እቃዎች በአንድም ሆነ በብዙ ምክንያት ስማቸውን ሲለውጡ ሳንመለከት አልቀረንም። ለዛሬም ቢሆን አሁን የያዙትን መጠሪያ የመጀመሪያ ስማቸው የሚመስለን ግን ደግሞ ስማቸውን በተለያዩ ምክንያት የቀየረው ሀገራት አሉ ብንላችሁ ሀገር ደግሞ እንዴት ብላ ነው ስም መቀየር የምትችለው ትሉ ይሆናል። ቢሆንም የቀድሞ መጠሪያቸውን ጥለው አዲስ ስያሜ ያገኙትን ሀገራት እናስቃኛችኋለን። በቀድሞ አጠራሯ እንዲሁም ታሪክ ላይ ባላት ጉልህ ድርሻ የምትታወቀው ፐርዥያ እንደ አውሮፓውያን አቆጣጠር በ1935 ፐርዥያ የሚለው ስም ወደ ኢራን የቀየረች ሀገር ናት። በዋናነት የሀገሪቱን ተወላጅ ማንነት ለማረጋገጥና ራሷን ከቀኝ ግዛት ተጽዕኖ ለማራቅ የተደረገ እርምጃ የነበረ ሲሆን ኢራን የሚለው ስም መነሻው ከሀገሪቱ ቋንቋና ባህል ነው። ኢራን የሚለው ስም በመቀበል የሀገሪቱ ብሔራዊ ማንነት አጽንኦት እንደሚሰጥና በተለያዩ ጎሳዎች መካከል ያለውን የአንድነት ስሜት እንደሚያሳድግ በማመን ሊቀየር ችሏል። በተጨማሪም ለውጡ የምዕራባውያንን የበላይነት አለመቀበልና የነጻነት መገለጫ ተደርጎም ታይቷል። በ1939 ሳያም የሚል መጠሪያን ይዛ የነበረች ሀገር የአሁኗ ታይላንድ ስትሆን ስሟ መቀየሩ የታይላንድ መንግስት ብሔራዊ ማንነቱን ለማረጋገጥና በልዩ ልዩ ህዝቦቿ መካከል አንድነትን ለማስፈን የወሰደው ስልታዊ እርምጃ ነበር። ሳያም የሚለው መጠሪያን ለዘመናት ሀገሪቱን ለማመልከት የውጭ ኃይሎች ሲጠቀሙበት የነበረው መሆኑንና የታይላንድ ህዝብና ባህላቸውን ግን በፍጹም የማይወክል ሆኖ በመገኘቱ እንዲለወጥ ተደርጓል። ታይላንድ የሚለው ስም ላንድ ኦፍ ፍሪ ተብሎ የተተረጎመ ሲሆን ይህም የሀገሪቱን ነጻነትና የበላይ የሆነውን የታይላንድ ህዝብ የጎሳ ማንነት ያሳያል። መንግስት ስሙን ወደ ታይላንድ በመቀየር በታይላንድ ህዝቦች መካከል የብሔራዊ ኩራትና የአብሮነት ስሜትን ለማስተዋወቅ ሀገሪቱን ከቅኝ ግዛት አገዛዝ ለማራቅ ከፍተኛ ግብ የነበረው፣ በተጨማሪም አዲሱ ስም የሀገሪቱ የበለጠ ዘመናዊና ሁሉን አቀፍ ገጽታ በዓለም አቀፍ ደረጃ ለማስተዋወቅ ታስቦ ሊቀየርም ችሏል። በቅኝ ግዛት ወረራ ውስጥ በነበረችበት ጊዜ ጎልድ ኮስት በመባል ትጠራ የነበረችው የአሁኗ ጋና በ1957 ነጻነቷን ካገኘች በኋላ ጋና የሚል መጠሪያን አግኝታለች። ይህም የሀገሪቱን ነጻነትና ሉዓላዊነት ለማስመለስ እንዲሁም ከቅኝ ግዛት ስያሜ መውጣቱን ማሳያ ነው። በቅኝ ግዛት አገዛዝ ስር የነበሩ ቀደምት ሀገራት ምዕራባውያኑ ለራሳቸው እንዲመች ሰጥተዋቸው የነበረውን መጠሪያ ህዝባቸውን፣ ባህላቸውን፣ ቋንቋቸውን ያማከለ ሆኖ መጠሪያቸውን ከለወጡ አገራት መካከል ጋና አንዷ ናት። ቀድሞ አጠራሯ ፍሬንች ሱዳን በመባል የምትተዋወቀው ሀገርም ነጻነቷን አግኝታ ማሊ ልትባል ችላለች። ማሊ የተመረጠችው ሀያሉን የመካከለኛው ዘመን የማሊ ኢምፓየርን መቀስቀስ ያለመ ሲሆን በአንድ ተጠቃለው መጠሪያቸው ሊለወጥ ችሏል። በ1964 ዛንዚባር ከታንጋኒካ ጋር በመዋሃድ የአሁኗ ታንዛኒያ የሚል መጠሪያ እንዲኖራት አድርጓል። ይህም በደሴቶችና በሜላንድ ግዛቶች መካከል ያለውን ህብረት በማንጸባረቅ አንድነትና ትብብር እንዲቀጥል፣ መተባበር እንዲጎላ የሚል እምነት ስላላቸው መጠሪያው ወደ አንድ እንዲመጣ ተደርጓል። በቀድሞ መጠሪያዋ ቤችዋናላንድ በ1966 ነጻነቷን ካገኘች በኋላ ቦትስዋና የሚል መጠሪያን የያዘችው ቦትስዋና የሀገሪቱ
ተወላጆች ማንነታቸውን ለማስመለስ እንዲሁም ብሔራዊ ሉዓላዊነትና ራስን በራስ የማስተዳደር ሂደት የመወጣት አቅም እንዳለው መገለጫም ጭምር ነው ቢለው ስማቸውን ከለወጡ ሀገራት መካከል ቦትስዋና አንደኛዋ ናት። ሌሴቶ በሚለው ባሁኑ መጠሪያ የምናቃት የቀርሟ ባስቶላንድ በ1966 ነጻነቷን ካገኘች በኋላ ሌሴቶ የሚለውን ስያሜ ልታገኝም ችላለች። ይህም የአገሬውን ተወላጅ የሌሴቶ ተናጋሪ ህዝቦች ባህልና ልዩ ልዩ ብሔራዊ ማንነታቸውን እንዲሁም ከቅኝ አገዛዝ ነጻ ስለመሆናቸው ማረጋገጫ እንዲሆን የቀየሩት ስማቸው ነው። ሌላው እንደ ዩሮፒያን አቆጣጠር በ1964 ኔስላንድ ተብላ የምትታወቀው ሀገር ማላዊ ተብሎ ሊቀየር ችሏል። ከቀኝ አገዛዝ ስርዓት ተፈተው ራስን በራስ ማስተዳደር ከተቻለ በኋላ ሲሆን የብሔራዊ ኩራትና የነጻነት ስሜትን ለማዳበር እንዲሁም የብሔረሰቡን ባህላዊ ታሪካዊ ማንነት በጉልህ ለማሳየት ማላዊ የሚለውን ስም ሊቀይሩ ችሏል። ማላዊ የሚለው ስያሜም ከሃይቋ የፀሐይ ነጸብራቅ ጋር በማያያዝ የተሰጠ ስያሜ ሲሆን ማላዊ እሳት ማለት እንደሆነም ይነሳል። ኢስት ፓኪስታን በ1971 ነጻነቷን ካገኘች በኋላ ባንግላዴሽ ተባለች። በተለያዩ ጊዜ በሀገሪቱ የነበሩት ደም አፋሳሽ የነጻነት ጦርነት ተከስቶ የነበረ ሲሆን ራሳቸውን ነጻ ያደረጉ ጊዜ ስማቸውን ባንግላዴሽ ብለው ሊለውጡም ከቻሉ ሀገራት መካከል አንዷ ናት። በ1972 የቀድሞ ስሟ የነበረው ሀገረ ሴሎን ብትሆንም የቅኝ ግዥ ሀገራት አገዛዝ ስርዓትን በማስወገድና የአካባቢውን ሕዝብ የሚወክል ስም ለመቀበል ባለው ፍላጎት መሰረት የሀገሪቱን ባህላዊና ታሪካዊ ማንነት ለመግለጽ ሽሪላንካ የሚለውን መጠሪያ አግኝታለች። ስያሜውም በደሴቲቱ ላይ የሚኖሩትን ህዝቦች ባህላቸውን ታሪካቸውን መሰረት በማድረግ ጠንካራ የአንድነት ስሜትን ለማጎልበት ጭምር የተሰጠ ስያሜም ነበረ። በ1975 መጠሪያዋ ዶሃሚ የነበረውን ሀገር ወደ ቤኒን የለወጠችውና የአሁኗ ሀገረ ቤኒን በጊዜው ከነበሩት የቅኝ ግዥ ሀገራት ነጻ ስለመሆናቸው ለማረጋገጥ የአካባቢውን ህዝብ የሚወክል ስያሜ እንዲኖራት በማሰብ ከቅኝ አገዛዝ ስራ ስትወጣ ቤኒን የሚለውን ስም እንዲለወጥ ማድረግ የቻለች ሀገር ናት። በ1980 ሮድዣ ቅኝ ግዛት ስር የነበረውን ስርዓት በማፍረስ ወደ ነጻነትና ራስን በራስ የመወሰን አቅም ላይ የደረሰች ጊዜ ዚምባብዌ የሚል መጠሪያም ልትይዝ የቻለች ሌላኛው ሀገር ናት። ዚምባብዌ ከሾና ቋንቋ የተወሰደ ሲሆን ጥንታዊቷ የታላቋ ዚምባብዌ ከተማን የሚያመላክት ሲሆን ይህም የአፍሪካ ተወላጆች ስልጣኔና ኩራት ምልክት ተደርጎም ይወሰዳል። እንደ ኢሮፓያን አቆጣጠር በ1984 መጠሪያዋ ከአፐር ቮልታ ወደ ቡርኪና ፋሶ የለወጠችው አፍሪካዊቷ ሀገር እሷም የዚህ ቀኝ አገዛዝ ስርዓትን ካራገፈች በኋላ የህዝቦቿ ምኞትና የታሪኳን ገላጭ ስም ለመቀበል በነበረው ፍላጎት ስሟ ወደ ቡርኪና ፋሶ ሊቀየር ችሏል። ቡርኪና ፋሶ የሁለት ሀገር የውስጥ ቋንቋዎች ሙርና ዲዩላ ጥምረት ሲሆን የቅኖች ምድር ወይንም የታማኝ ሰዎች ምድር ተብሎ ይተረጎማል። ቡርኪና ፋሶ የሚለው መጠሪያ ለማህበራዊ ፍትህ፣ እኩልነትና ለቡርኪና ማህበረሰብ እሴቶች ያለውን ቁርጠኝነት እንዲወክል ተደርጎ ስያሜው ሊለወጥ ችሏል። በ1989 ካምፖቻ የሚለውን የቀድሞ መጠሪያን ወደ ካምቦዲያ የሚል ስያሜ የቀየረችው ሀገር
አዲሱ ሱማን በሀገሪቱ የነበረውን የፖለቲካ ውዥንብር ያደሰና የአንድነት ስሜትን ለመመለስ የታሰበ ሲሆን ካምቦዲያ ዳግም ስያሜ የካምቦዲያን ህዝብ የበለጸገ ታሪክ ወጎችና ጽናትን ለማጉላት አዲስ ጅምርን ለማመልከት ያለመም ነበር። በህዝቡ መካከል የአንድነትና የእርቅ ስሜት እንዲፈጠር መረጋጋት እንዲሰፍንና ለሀገሪቱ ብሩህ የወደፊቱ ተስፋ እንዲመጣም ያስቻለ የስም ለውጥ ሆኗል። በ1989 የስም ለውጥ ካደረጉት ሀገራት መካከል በጉልህ ስሟ የሚጠራው በርማ የተቀየረችው ወደ ማይናማር ሲሆን ምክንያቱ ደግሞ የሀገሪቱ የተለያዩ ብሔረሰብ የመደመር ፍላጎትና እውቅናን ለማግኘት ነው። የስም ለውጡ የተካሄደው በገዢው ወታደራዊ መንግስት ሲሆን በሀገሪቱ ውስጥ ያሉ ሁሉንም ብሔረሰቦች ያቀፈ ሰፊ ብሔራዊ ማንነትንም ያጎላ መጠሪያን መያዝ ችሏል። በፖለቲካዊ ርዕዮተ ዓለምና አስተዳደር ላይ መሰረታዊ ለውጥ በማሳየታቸው ሩሲያ የሚል ስያሜን እንዲያገኙ ተደርጓል። የስም ለውጥ የተካሄደው የሶቪየት ህብረት እንደ ሶሻሊስት ፌዴሬሽን በመፍረሱና የሩሲያ ፌዴሬሽን እንደ ነጻ ሀገር በመመስረቱ ሲሆን የስያሜው ለውጥ ዓላማው ወደ ገበያ ተኮር ኢኮኖሚ፣ ዲሞክራሲያዊ አስተዳደርና የሩሲያ ብሔር እንደ ዋና ፖለቲካ አካል ትኩረት ማድረግንም ለማመልከት ነው። ከሶቪየት ህብረት ርዕዮተ ዓለምና መዋቅር መውጣቱና ሩሲያ እንደ ሉዓላዊ ሀገር ታሪካዊ ማንነትን መመለስንም የወከለ ነበረ። ሩሲያ በዓለም አቀፍ ማህበረሰብ ውስጥ ያላትን ሚና እንደገና የመወሰንና ከሌሎች ሀገራት ጋር በጋራ በትብብርና በዲፕሎማሲ ላይ የተመሰረተ ግንኙነት ለመመስረት ካለው ፍላጎት ጋር በተያያዘ ምክንያት ስሟ ከሶቪየት ህብረት ወደ ሩሲያ ሊለወጥ ከቻሉ ሀገራት መካከል አንዷ ናት። ታዲያ ለዛሬ ስማቸውን ከቀየሩ ሀገራት መካከል የተወሰኑትን ጠቃቅሰን እንደዚህ አቀረብን። ለዛሬ አበቃን። Algeria, Morocco, Western Sahara, Mauritania, Senegal, the Gambia, Cape Verde, Guinea-Bissau.